ሰላም እንዴት ናችሁ? ሚሚሻ ነኝ። ዛሬ ደግሞ ሌላ ቪዲዮ ይዤ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ የቺክን ሱፕ እንዴት አድርጌ ከቀጫጭን መኮረኒ ጋር እንደምሰራ ይዤ መጥቻለሁ። እኔ እንዴት አድርጌ እንደምሰራው ነው ማሳያችሁ። ለሱ የሚያስፈልገኝ ነገሮች እዚህ ጋር እንደምታዩት ቺክን አለኝ። ቺክኔን እንግዲህ ታፋና እግር ናቸው። ለኔ የሚበቃኝን ያክል ነው ያዘጋጀሁት። እናንተ የምትፈልጉትን ያክል ማድረግ ትችላላችሁ። እኔ ይሄን እንግዲህ በደንብ አድርጌ ዘፍዝፌ በሎሚ ያው ቺክን ሁላችንም በደንብ አጥበን ነው የምንሰራው። ዘፈዝፍና እዛ ጋር ባደረኩት ሎሚ አንድ ላይ አጥቤ አዘጋጃለሁ ማለት ነው። እንግዲህ ዶሮዬን እዚህ ዘፍዝፍ ያለሁኝ። አሁን ደግሞ ለመስራት የሚያስፈልጉኝ ነገሮች እዚህ ጋር ሽንኩርት አንድ አነስ ያለች ራስ፣ 2 ፍሬ ነጭ ሽንኩርትና የሳለሪ ስቲክ ነው የተወሰነ ነው የማደርገው። ብዙ ቅመም አላደርግም። በጣም ቀለል ባለ መልኩን ለመስራት ስላሰብኩኝ ብዙ ቅመሞችም አላደርግም። ይሄን ብቻ ነው የምጠቀመው። እንግዲህ እንደዚህ ሽንኩርቴን ጎረድ አድርጌ ከትፋለሁ። ነጭ ሽንኩርቴንም እንደዛው ሳለሪውንም ሁሉንም በየተራ ከትፍና አዘጋጃለሁ። እንግዲህ ሁሉንም እንደዚህ አድርጌ ከታትፋለሁ። ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ የዶሏን ምልክት በመጫን ሁልጊዜም ፖስት የማደርጋቸው ነገሮች እንዲደርሳችሁ ይሆናል። ለነባሮቹ ደግሞ ሙሉን ቪዲዮ አይታችሁ እንደተለመደው ላይክ፣ ሼር በማድረግ እንግዲህ እንድታበረታቱኝ ጠይቃችኋለሁ። ይኸው እንግዲህ ሁሉንም እንደዚህ አድርጌ ከታትፌ ጨርሻለሁ። አሁን ወደሚቀጥለው እንሄዳለን። ይኸው እዚህ ጋር ድስቴን ጥጃለሁ። አሁን እዚህ ላይ አንድ ሾርባ ማንኪያ የሚሆን ቅቤ ነው ያደረኩት፣ የዳቦ ቅቤ። እሱን በቀልጦ ሞቅ እስኪልልኝ ድረስ ጠብቅና እሱ እንዲቀልጥልኝ አደርጋለሁ። አሁን ይሄው እንግዲህ እዚህ ላይ ሽንኩርቱን የከተፍኩትን፣ ሳለሪውን፣ ነጭ ሽንኩርቱን አንድ ላይ አድርጌ በቅቤው ጠበስ አድርገዋለሁ። ማሪኔት ለማድረግ ያክል ነው፣ በጣም እንዳይቀላብን አድርገን ጠበስ አድርገዋለሁ። ይሄው አሁን ደግሞ እንግዲህ አጥቤ ያዘጋጀሁትን ቺክን እንደዚህ ያደረኩኝ አሁን ጭምቅ ያደረኩ ድስት ውስጥ ጨምርና በደንብ እሱን ትንሽ ለ5-6 ደቂቃ እያገላበጥኩኝ አበስለዋለሁ ማለት ነው። ያው እንደዚህ እያደረኩኝ እንግዲህ እሳቱን በጣም አላበዛው፣ እያገላበጥኩኝ በደንብ ቅመሙ እስከሚዋሃድልኝ ድረስ እያገላበጥኩኝ አማስለዋለሁ። እንቂጡ እንዳይዝብኝ ውሃ ከመጨመሬ በፊት ቅመሙና ሽንኩርቱ፣ ሳለሪው፣ ነጭ ሽንኩርቱ በደንብ እንዲዋሃድልኝ አደርጋለሁ። ከዛ እንግዲህ የሞቀ ውሃ ነው የምጨምረው። የሞቀውን ውሃ የምፈልገውን ያክል ጨምርበታለሁ። በደንብ ትክትክ ማለት ስላለበት ብዙ ነው የጨመርኩት። ከ1 ሊትር ከሩብ እንደዚህ ይሆናል የጨመርኩት ውሃ። እሱን እንግዲህ እንዲተከተክልኝ ከድኜ ተወዋለሁ። አሁን እንግዲህ ይሄው በደንብ እየተንተከተከልኝ ነው። እንደምታዩት ከላይ ያለው አረፋዋን አነሳዋለሁኝ፣ ምክንያቱም ሱፑን እንዳያጠቁርብኝም ስለምፈልግ አስፈላጊም ያልሆነ ነገር ነው። እሱን ከላይ እንደዚህ ቀስ እያደረኩኝ አረፋውን እያነሳሁ በደንብ እስከሚበስልልኝ እጠብቀዋለሁ። እንግዲህ በደንብ እየበሰለልኝ ነው። አሁን የምፈልገውን ያክል ጨው ጨምርበታለሁ። እናንተ ያው እንደምትፈልጉት አነስ ያለ የፈለጋችሁ ትንሽ አድርጋችሁ እንደምትፈልጉት ያክል ጨው ጨምራችሁ ይንተከተካል ማለት ነው። እንግዲህ እየበሰለ ነው። እንግዲህ ይሄ በጣም ቀላል የሆነ ነው፣ በቀላሉ የሚሰራ ነው። ጉንፋን ሲይዘን በብርድ ጊዜ ምናምን ቶሎ ደርሶ የምንመገበው ምግብ ነው። ትወዱታላችሁ ብዬ አስባለሁ። እንግዲህ ይኸው
በደንብ እየበሰለልኝ ነው ቺክኔ። ከዛ ደግሞ ይሄው እንግዲህ አሁን ይሄን ካሮት አዘጋጅቻለሁ። ልጬ ያስተካክዬ ነው ያመጣሁት። ይሄን እንግዲህ በዚህ በትንሹ ትንለውና ፈቀፍቀውና ለሱፑ ጋር የምሰራው ይሆናል። የተጠቀምኩት እነዚህን 4 አነስ አነስ ያሉ ካሮቶች ናቸው። እነሱ በደንብ እንግዲህ ፈቅፍቄ ያሳያቸዋለሁ። እንግዲህ እኔን በእንደዚህ አይነት መልኩ ነው እንትን አድርጌ ፈቅፍቄ ጨረስኩት። ያው በጣም የላማ አይደለም፣ በጣምም ትላልቅ አይደለም። ቆንጆ የምፈልገው አይነት ስለሆነ እንደዚህ አድርጌ እኔ እንግዲህ ጨርሻለሁ። አሁን እዚህ ላይ ሌላ 1 ሾርባ ማንኪያ ቅቤ ጨምርና እሱን ትንሽ ቀለጥ አድርጌ መጥበሻው ሞቅ እስከሚል ጠብቅና የከተፍኩትን ካሮት ጨምሬ በሱ ጠብሰዋለሁ ማለት ነው። እንግዲህ ውሃውን በደንብ እስከሚመጥልኝ ድረስ እንደዚህ እያደረግኩ እያማሰልኩኝ እጠብቀዋለሁ። ትንሽ ውሃውን እስከሚመጥ ቴስቱ እንዲኖረው ነው ውሃውን እስከሚመጥ እንጂ ያው ሱፕ ነው የሚሰራው፣ ግን በደንብ ምጥጥ ብሎ ጥብስ ይላል ማለት ነው። እንግዲህ ከዛ የቀቀልኩትን ዶሮ አጥልዬ ውሃውን ብቻ ነው የተጠቀምኩት። አጥልዬ አምጥቼዋለሁ። ይሄ የምታዩት እሱ ነው። በደንብ ምንም ነገር የለውም። ጠሎ ውሃው ነው የቀረው። ስጋውን ለብቻ አድርጌዋለሁ። አሁን በሱ ጠብ አድርጌ አንተከትከውና ትንሽ ከዛ 2 ማንኪያ ኮርን ስታርች ጨምርበታለሁ። ኮርን ስታርቹን የምጨምርበት ትንሽ ቲክ እንዲሆንልኝ ወፈር ያለ እንዲሆንልኝ በማለት ነው። 2 ማንኪያ ብቻ ነው የምጠቀመው። አንዳንድ ሰው የፍርኖ ዱቄት ይጠቀማል። እኔ እንግዲህ የተጠቀምኩት የኮርን ስታርች ነው። እሱን አብሬ ትንሽ ጠበስ ጠበስ አድርጌ ጠብ አድርግበትና ከዛ እያንተከተኩኝ ጨምርበታለሁ ማለት ነው። አሁን እንግዲህ ቆንጆ ነው ተንተክትኮልኛል። ከዛ በመቀጠል እንግዲህ ይሄን መረቁን ጨምርበታለሁ፣ ሙሉውን የቀቀልኩበትን። ከዛ ትንሽ ሩብ ሊትር የሚሆን ውሃ ቀላቀልበታለሁ። ለማብሰያ ያክል እንዲሆነኝ ነው። ትንሽ የውሃ ጨምርና አብሬ ሁለቱንም አንተከትከዋለሁ ትንሽ ማለት ነው። ከዛ እስከሚበስልልኝ እስከሚንተከተክልኝ ደግሞ ይሄው እንግዲህ የቀቀልኩትን ስጋ ቆዳውን አነሳዋለሁ ለብቻ። ስጋውን እንደዚህ ቁርጥርጥ አደርገዋለሁ። እንግዲህ እንዴት እንደበሰለ እያያችሁት ነው። በእጅ ስብርብር ይላል። አጥንቱንና ቆዳውን አውጥቼ ስጋውን እንደዚህ ፍርፍር እያደረኩኝ ለብቻ አስቀምጣለሁ ማለት ነው። ይሄው እንግዲህ አሁን ይሄን ፈልቶልኛል እንደምታዩት። አሁን ይሄኛውን መኮሮኒ ቀጫጭን መኮሮኒ ነው። ይሄኛውን ጨምርበታለሁ። እናንተ ፓስቲኒ ምንም መጨመር ትችላላችሁ። እንግዲህ እኔ የጨመርኳት ያቺ 1 ካፕ ነው። ብዙ መኮሮኒው እንዲበዛ ስላልፈለኩኝ 1 ካፕ ብቻ ነው የጨመርኩበት። አሁን እሱ ትንሽ እስከሚንተከተክልኝ ድረስ እተወዋለሁ። የተጠቀምኩት ይሄኛውን ፕሮዳክት ነው የተጠቀምኩት። ከኮስኮ የሚሸጠው ነው። እንግዲህ ከወደዳችሁት አይቦካም፣ እኔ እወደዋለሁ፣ ይመቸኛል አይቦካም። እሱን ነው የተጠቀምኩት። እንግዲህ አሁን ትንሽ ጨው ጨምርበታለሁ። የዛ ዶሮውንም ስቀቅለው ጨምሬ ስለነበር አሁንም ትንሽ ለኔ የሚበቃኝን ያክል ጨው ጨምርበትና ያው ትንሽ መኮሮኒው በሰል እስከሚልልኝ ድረስ ጠብቃለሁኝ። በጣም መብሰልም የለበትም። ያ እሱን ጠብቃለሁ። ከዛ ቀጥልና ያው አሁን ውሃውንም መጠጥ አድርጎልኛል። አሁን ቅድም ያዘጋጀሁትን ቺክን አንድ ላይ ቀላቅለዋለሁ ማለት ነው። አሁን ቺክኑም መኮሮኒውም ሁሉንም አንድ ላይ በደንብ አድርጌ አዋህደዋለሁ። እንግዲህ ቆንጆ ሆኗል። ሽታው ራሱ ቆንጆ ሆኗል። ብዙ ቅመምም ያልገባበት ምንም ቶሎ የሚደርስ ነገር ነው። ከለሩም እንደዚህ ያምራል። ጣዕሙም ለሁሉም ነገር ጥሩ ነው። ጤነኛ ምግብ ነው። እንግዲህ እንደምትሰሩት እርግጠኛ ነኝ።
ያው ትንሽ አንተከትከዋለሁ። ያው እያለቀ ነው እንግዲህ። ከዚህ ላይ ትንጥዬ ሩብ ሻይ ማንኪያ የሚሆን ብላክ ፔፐር እጨምርበታለሁ ትንሽ ኮስተር እንዲያደርግ ብዬ ነው። እናንተ የምትፈልጉት አይነት ቅመም ካለ መጨመር ትችላላችሁ። ግን እኔ በብላክ ፔፐር ትንሽ የብላክ ፔፐር ነው ያደረኩበት። ያው ቁንዶ በርበሬ ስንጨምር ትንሽ ቃናው ቀየር ይላል። ለዛ ብዬ ነው ቁንዶ በርበሬ ብቻ ያደረኩት። ቀለል ባለ መልኩም ብዙ ቅመም ያልበዛበት ለማድረግ ስላሰብኩኝ ነው። ብዙ አይነት ቅመሞች ይጨመራሉ ሱፕ ላይ በተለምዶ፣ ግን የዛሬው በጣም ቀለል አድርጌ ነው የሰራሁት። ተወዱታላችሁ ብዬ አስባለሁ። እየጨረስኩ ነው እንግዲህ ሁሉ ነገር ቆንጆ ሆኖልኛል። አሁን ላቀርበው ነው። እንዴት አድርጌ ደግሞ አቅርቤ ቀምሼ ደግሞ አሳያችኋለሁ። በጣም የሚያምር ሆኗል። መልኩ በጣም ያምራል። ቺክኑም ስጋውም በደንብ የተመጣጠነ ነው። ካሮቱ ቆንጆ ከለሩን ያሳመረው ካሮቱ ነው። በጣም ቆንጆ አድርጎታል። እንግዲህ ቀምሼ ደግሞ አሳያችኋለሁኝ። አሁን ይሄንን ለማለት ከላዩ ላይ የፓርስሊ ፍሬሹን ፓርስሊ ከትፌ ከላዩ ላይ ነስንሼበታለሁኝ። ቆንጆ ያደርገዋል። ጣሙንም እንደዚህም ሲቀርብ የሚያሳምረዋል። ለቴስቱ ቆንጆ ነው። ይሁን እንደዚህ መር ብሎ ቀርቧል። ለማቅረብ አቀራረቡ ሲያምር ደስ ይለናል አይደለ? እንግዲህ ምር ብሎ እንድናየው ብዬ ላዩ ላይ ፍሬሿን ፓርስሊ አድርጌበታለሁ። ቀምሼ ደግሞ አሳያችኋለሁ። ይሄው በጣም ቆንጆ ሆኗል። አበሳሰሉም ሁሉም ቆንጆ ነው። ትኩስ ነው። በጣም ወፍራም አይደለም፣ በጣም ቀጭን አይደለም። ቆንጆ ነው። ሚስማማ ነው ለጤና ለሁሉም ነገር ቆንጆ የሆነ ትኩስ፣ ለብርድ በተለይ በጣም ቆንጆ ነው። እንግዲህ እስኪ ይሄው አያችሁት። ፓስታውን በደንብ ቆንጆ ነው የበሰለው። አልቦካም፣ በጣም ጥሬም አይደለም። ቆንጆ ነው ተስተካክሎ የበሰለው። ይሄው እንግዲህ እንደዚህ ቆንጆ ነው። ልቀምሰው ነው። በጣም ቆንጆ ነው። ስጋውም መኮረኒም ሁሉም ቆንጆ ነው የሆነው። ልቅመስና ደግሞ ልንገራችሁ። በጣም ትኩስ ስለሆነ ለዛ ነው። ዋው በጣም ቆንጆ ነው። የእውነት ተወዱታላችሁ። በጣም ቆንጆ ነው። በጣም ቀለል ያለ ደስ ብሎ የሚበላ ነው። በተለይ ለራት ብታደርጉት ቀለል ያለ ምግብ ራት በልቶ ለመተኛት በጣም ቆንጆ ነው። እኔ ወድጄዋለሁ። እናንተም ተወዱታላችሁ ብዬ አስባለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ይሄን ነው። እንደምትወዱት እርግጠኛ ነኝ። አዲስ የሆናችሁ ሰብስክራይብ በማድረግ የደወሏን ምልክት በመጫን በየጊዜው ፖስት ማድረጋቸው እንዲደርሷችሁ ይሆናል። ለነባሮቹ ጓደኞቼ፣ ወዳጆቼ ደግሞ እግዚአብሔር ሁሌም ለምታደርጉልኝ እግዚአብሔር ብድሩን ይክፈላችሁ ላለሁ። አሁንም ቪዲዮውን አይታችሁ ከወደዳችሁት ላይክ እና ሼር እያደረጋችሁ እንደተለመደው እንደምታበረታቱኝ አምናለሁ። እግዚአብሔር አምላክ አገራችንን ሰላም ያርግልን። ሁላችንም በያለንበት ይጠብቀን። በሚቀጥለው ሌላ ቪዲዮ ይዤ እስከምመጣ ሰላም ቆዩኝ።